ደማቅ ቃላት በዚህ ዝግጅት በአገራችንና በውጫፍት ከተጻፉ መጻፍትና መጣጥፎች ውስጥ ለእናንተ ብናካፍል ያልናቸውን ነክሰን ወይንም በሙሉ እናቀርባለን። ደማቅ ቃላት ኢትዮጵያ የባሩድ በርሜል በሮማን ፕሮቼስካ ኢትዮጵያ የባሩድ በርሜል ቅኝ ገዢዎች ትላንት በኢትዮጵያ አንድነት ባህል ሃይማኖት ላይ ያጠመዱትን ያቀዱትን ሴራ ያሳያል። ይህን ከአመታት በፊት የተጻፈ መጽሐፍ ሲያዳምጡ ዛሬ ኢትዮጵያ ከደረሰችበት ማህበራዊ ፖለቲካዊ ምስቅልቅልና የመበታተን አደጋ ትላንት የታቀደ መሆኑን ያመሳክሩበታል። ባሮን ሮማን ፕሮቼስካ ለሁለት አመታት በአዲስ አበባ የኦስትሪያ ቆንስላ ውስጥ ተመድቦ ሰርቷል። ከአዲስ አበባ የወጣው ከዲፕሎማት ስራውና መብቱ ጋር የሚጻረር ተግባር ሲያከናውን በመገኘቱ በ1926 ዓ.ም ተባሮ ነው። ክፍል 9 ኢትዮጵያና ሌላው ዓለም። ኢትዮጵያውያን በተሻለ መልኩ ለነጮች አላማና ምኞት የማይቃወሙና ትዕዛዝ ተቀባይ ይሆናሉ የሚል ተስፋ አለ። የኢትዮጵያ ንጉሠ ነገሥት መንግስትስ እስከዛሬ ድረስ አውሮፓውያንንና ማንኛውንም ያውሮፓውን የሆነውን ሁሉ ለማንቋሸሽ ለመስደብ በብልግና ለማዋረድና ለጥላቻ ለረጅም አመታት ሲያሰለጥነው የኖረው ህዝብ ወደ መልካምና ጨዋነት መመለስ ይቻላል? ከሰለጠኑት ሀገሮች ህዝቦች ጋር በእኩልነት ሊኖር የሚቻልበት አገርስ መመስረት ይቻላል? እነዚህ ጥያቄዎች ከመመለሳቸው በፊት ስለ ኢትዮጵያውያን ተቋም ስለ ተግባሩና ስለ ኢትዮጵያ መንግስት ችሎታ አንድ መግለጫ መስጠት ያስፈልጋል። የኢትዮጵያ መንግስት መሰረታዊ መመሪያ ኢቭኒንግ ስታንዳርድ በተባለው ጋዜጣ ላይ ለንደን የካቲት 1935 እንደ አውሮፓውያን አቆጣጠር ኤሊቪን ዋግህ ባሰፈረው ጽሑፉ ላይ አውሮፓውያን በምን መብታቸው ነው በኢትዮጵያ ውስጥ ጉዳይ ጣቅቃ የሚገቡት በማለት ይጠይቅና ራሱ ሲመልስ የኢትዮጵያ መንግስት በመባል የሚታወቀው በአብዛኛው ግምት የውጭ ሰዎች የሚባሉትን ጣሊያኖች ያህል ኢትዮጵያውያንም የውጭ ሰዎች ናቸው በማለት ይመልሳል። የንጉሱ መንግስት በጦር በማስገደድና በጉልበት የተመሰረተ ነው። ንጉስ ሚኒሊክ በህዝቦችና በነገዶች ላይ ግዛቱን ያዋቀረው አንዱን ከሌላው በዘር በሃይማኖት በታሪክም የተለያዩትን በማስገበር ነው። ስለዚህ ኢትዮጵያን ለማስተዳደር ኢትዮጵያውያን ያላቸውን ያህል መብት ጣሊያኖችም አላቸው። ኢትዮጵያ በጣሊያን መተዳደሯ ከምንም በላይ ጥቅሙ ለኢትዮጵያና ከዚያም አልፎ ለምስራቅ አፍሪካ ነው። ሚኒሊክ ሁሉንም ህዝቦች በተከታታይ በመንግስቱ ውስጥ በማካተት ወደ ራሱ ሐሳብ የማረካቸውና አንድ ያደረጋቸው ባለው የፖለቲካ ብስለት ነው። በስልጣኑ መልካምነት በጦር ድል አድራጊነቱ ከሰለሞን ሲወርድ ሲዋረድ መጣ በሚባለው ትውልዱ የተረተረት እንግርት 1889 እንደ አውሮፓውያን አቆጣጠር ጀምሮ ኢትዮጵያ በጣሊያን ስር መሆኗን አውልቆ ለመጣል በቃ። ኢትዮጵያ ሙሉ በሙሉ ራሷን በራሷ የምታስተዳድር ሀገር መሆን መቀጠል የምትችለው ሚኒሊክ በጠንካራ አመራሩ የመንግስቱን ቀጣይነት እስካስጠበቀ ድረስ ብቻ ነው። በ1906 ታላቋን እንግሊዝን ፈረንሳይና ጣሊያንን የወከሉት የግሬይ ካምፖን እና የሳን ጁሊያኖ ለንደን ላይ በተደረገው ስምምነት መሰረት ውል ተቀባይ ሀገሮች ነባራዊ ሁኔታ እስከተጠበቀ ድረስ ማለትም ኢትዮጵያ ስርዓቱን የጠበቀች ሀገር እስከሆነች ድረስ እና ከአውሮፓ ሀገሮች ጋር በወዳጅነት እስከቆመች ውስጣዊና ሌላም ችግር ቢፈጠር ተስማሚዎቹ ሀገሮች አስፈላጊውን እርምጃ ይወስዳሉ። ሀገሪቱ በሚከተለው ሁኔታ ተከፋፍላለች። እንግሊዝ የጣና ሐይቅና አባይን መነሻ ጨምሮ የኢትዮጵያን ምዕራብ፣ ፈረንሳይ የፈረንሳይ ቀኝ ከሆነችው ሶማሌ በስተጀርባ ያለውን ሀገር ማለትም በሱልጣኑ የሚገዛውን የአውሳን መሬትና የሐረርን አውራጃ፣ የፈረንሳይና የኢትዮጵያ የባቡር መስመርና በሁለቱም አቅጣጫ የባቡሩ ጎማ የሚያልፍባቸውን አገሮች፣ ጣሊያን በኤርትራ ቀኝ አካባቢ ያሉትን እና የጣሊያን ሶማሌን በስተምዕራብ ያለውን አገርና አዲስ አበባ የሚገናኙትን ጠረፎች። ይህ ሆኖ ሳለ ኢትዮጵያ በተጣደፈ መንገድ ወደ ዓለም ማህበር መግባቷ የጉዲፈቻ አባት ስለ ሀብት አወራረስ እንደሚጨነቀው ሁሉ የዓለም ማህበርም በኢትዮጵያ ጉዳይ በችግር ውስጥ ነው።
በኡርስ ማስተላለፉ ወቅት የጉዲፈቻው ልጅ ድርሻ ከሌሎች ተወላጅ ልጆች ጋር እንዴት ይሆናል የሚለው የሚያሳስበውን ያህል የአቢሲኒያም ጉዳይ አሳሳቢ ሆኗል። ኢትዮጵያና የመንግስታቱ ማህበር ኢትዮጵያ ወደ ዓለም ማህበር በአባልነት ስትገባ ሌላው ይቀር ከአባል አገሮች የሚጠበቀውን በጣም አነስተኛ የሆነውን መመዘኛ በማሟላት አቅሟ በፈቀደው ሁሉ በግዛቱ ያለውን ህዝብ ደህንነት ለማስጠበቅ የሀገሪቱን በጀት ይፋ በማድረግ የዓለም አቀፍ ግዴታዋን በአግባቡ መወጣት እንደምትችል ማረጋገጫ በመስጠትና በወሰኗም ክልል ወደፊት በሚወሰነው መሰረት መጠበቅ የሀገሪቱ ያለውን የባሪያ ባርነት ለማስቆም ትችላለች በሚል አመኔታ ነበር። አዲስ አበባ የሚገኘው ማዕከላዊ አመራር መደበኛ ተግባሩን በሁለቱም የሀገሪቱ ክፍሎች በአግባቡ ማስኬድ አለመቻሉና የፖሊስ ስርዓቱም መላቀጡ የጠፋበት መሆኑን የሚከተሉት ገጾች በሚቀርቡት ማስረጃዎች ማረጋገጥ ይቻላል። ኢትዮጵያውያኑም ሆኑ የውጭ ሀገር ዜጎች ለግላዊ ደህንነታቸው ሆነ ለሰላማዊ ልማት አንዳችም ዋስትና የላቸው። የኢትዮጵያ መንግስት ግዴታውን ለመወጣትና የድንበር ኮሚሽን ለማቋቋም በጣሙን ቸልተኛ ከመሆኑን ባሻገር የተቋቋሙትም በአግባቡ ግዴታቸውን እንዳይወጡ ትልቅ መሰናክል በመሆን ላይ ነው። በኢትዮጵያ ውስጥ አሁንም የባሪያ ንግድ በሰፊው በመካሄድ ላይ ነው። ባርነት በኢትዮጵያ በሚለው በ1934 በታተመው መጽሐፉ መቤት ሆይ ካተሊን ሲሆን የእንግሊዝ የውጭ ጉዳይ ሚኒስትር ባለቤት በኢትዮጵያ በባርነት ተሸጠው በማገልገል ላይ የሚገኙና ለሽያጭ የተገዘጋጁ ሰዎች ቁጥር ከ2 ሚሊዮን እንደማያንስ ገልጻለች። የባሪያ ሽያጭ ግፍ አሁንም በተረገሙ ኢትዮጵያውያን አዘዋዋሪዎች እንደቀጠለ ነው። እነዚህ ለመከራና ለስቃይ የተዳረጉ ምስኪኖች በሰንሰለት ታስረው ከሀገር ሀገር ለሽያጭ የሚነዱት ከከብቶች ባነሰው ሁኔታ ነው። የባሪያ ንግድ አዘዋዋሪዎች ከንብረታቸው ብዛት የተነሳ እነዚህን ጥቁር የዝሆን ጥርሶች ጉዞው ሲያደክማቸው ወይም በረሃብ መንቀሳቀስ ሲሳናቸው እስራታቸውን ፈተው በረሃብ እንዲሞቱ አሊያም በአውሬ እንዲበሉ በየመንገዱ ጥለዋቸው ይሄዳሉ። ይህ ትዕይንት የኢትዮጵያ መንግስት ይህን አስተካክላለሁ የሰብአዊ መብትን አስከብራለሁ ብሎ ወደ ዓለም መንግስታት ማህበር ከገባ በኋላም እየታየ ያለ እውነታ ነው። ይህን መሳዩ አረመኔያዊ ተግባር ራሳቸውንና ህዝቡን አክብረው ከመያስተዳድሩ አባል አገሮች እምነት ውጪ ነው። በኢትዮጵያ የሚኖሩ ነጮች ይህን ግፍ ሳይወዱ እየተመለከቱ እንዲኖሩ ተገደዋል። የነሱም ኑሮም ከባርነት ያልተሻለ ነው። ከጎረቤቶቻቸው እየተሰረቁ ወደ አረብ ሀገር የሚሸጡ ህፃናት በኢትዮጵያውያን የባሪያ ነጋዴዎች የሚደርስባቸው ግፍና መከራ ማየቱ የሚዘገንን ነው። ይህ ሁሉ ድርጊት የሚፈጸመው የዓለም መንግስታት ማህበር አባል በሆነችው ኢትዮጵያ በመትባለው የመከራና የረሃብ ሀገር ነው። ትልቁ ጥፋት ደግሞ ጉዳዩን ለማጣራት ተብሎ የሚስጥር የኮሚሽን አባላትን በእንግሊዝ ባርነትን ለመዋጋት ማህበር ወደ ኢትዮጵያ መላካቸው ነው። የኮሚሽኑ አባላትም አንዳችም የሀገራዊ ቋንቋ ወይም አንዳችም የሀገሪቱን ቋንቋ መናገርና መስማት ሳይችሉ ነው ለዚህ ተግባር የተላኩት። የዚህን ተግባር ሪፖርትም ለዓለም ማህበር አስተጋብቷል። ሎርድ ኤን በክስተን ከዘመዱ ካውንት ኤ ቢና ከደችላንዱ ጁን ኤን እና በአዲስ አበባ አካባቢ ሲዘዋወሩ ነበር። በየደረሱበት ሁሉ ያዩትን ይህ ሰው ይህ ባሪያ ነው በማለት በእጃቸው እያመለከቱ ይጠይቁ ነበር። ግን አንዳችም የሀገሪቱን ቋንቋ አይችሉ። በዚህም ራሳቸው መሳለቂያ አድርገው ቆዩ። በኢትዮጵያ ቆይታ ያደረገ አሊያም ወደ ደቡብ የተጓዘ ማንም ግለሰብ ክብርነታቸው ካወቁት በላይ በኢትዮጵያ ስላለው የባሪያ ንግድ ስርዓት ሊረዳና ሊያስረዳ ይችላል። በምስራቅ አፍሪካ ሰላማዊ ሰዎች ሰላማቸውን እንዲያጡ በሚደረግበትና አርሜኒዎች ማንንም እንደ ከብት በሚነዱበት ስርዓት አድነውም ሆነ በአጋጣሚ በእጃቸው የገባውን ፍጡር ሁሉ ለሰለባ በሚዳርጉበት ሁኔታ ጨርሶ ሰላም ሊገኝ አይችልም። ይህንን ድርጊት ለማስቆም በሚገባ የሰለጠነውና ስርዓት የተማሩ በአውሮፓ ደረጃ የተሟላ ትጥቅና ስንቅ ያላቸው የጦር አባላት መሰማራት አለባቸው። ይህን አይነት ተግባር ለሚፈጽሙ አገሮች የመንግስታቱ ማህበር ቦታ ሊኖራቸው አይገባም። በመጠጥ መቸርቸሪያ ቦታዎች የቀይ መስቀልን አርማ አላግባብ በመስቀል የሚነግዱ አባል አገሮች ህጉ አንድ ሊላቸው ተገቢ ነው። ይህ ድርጊት በኢትዮጵያ ጠጅ ቤቶች የሚታይ ሁኔታ ነው። ኢትዮጵያና የውጭ ኃይሎች በሚቀጥለው ሳምንት ይዘን እንቀርባለን።
ቸርን ሰንብት።